እሺ ተመልሰን ተገናኝተናል። ትላንትና እንግዲህ ምን አይተናል? የአዶቢ ፒአርን ኢንተርፌስ አይተናል ማለት ነው። ኢንተርፌሱ ምን እንደሚመስል በትላንትናው ቪዲዮ አሳይቻችኋለሁ። ዛሬ ደግሞ ካቆምንበት እንቀጥላለን ማለት ነው። ለመድገም ያክል ትላንትናውን ለማስተዋወስ ያክል ትላንትና እዚህ ጋር ምንድነው ብለናል? ይሄ ፋይል የምንጠራበት ኦሪጅናል ቪዲዮ ኤዲት ያልተሰራውን ቪዲዮ የምንጠራበት ፕሮጀክት ዊንዶችን ነው ብለናል። እዚህ ጋር ደግሞ ቱልስ ሴሌክሽን ነው ብለናል። እችን ቱልስ ሴሌክሽን ናቸው ብለናል ማለት ነው። እዚህ ጋር ደግሞ ታይም ላይን ቪዲዮችንን ኤዲት የምናደርግበት ታይም ላይን ነው ተባብለናል ማለት ነው። ይሄ የኤዲቲንግ ታይም ላይናችን ነው ማለት ነው። እዚህ ጋር ደግሞ እዚህ ጋር ኤዲት የምናደርገውን ቪዲዮ የምናይበት ሞኒተራችን ይሄኛው አንደኛው ፕሮግራም ሞኒተራችን ነው ማለት ነው። እዚህ ጋር ኤዲት የምናደርገውን ቪዲዮ የምናይበት ሞኒተር ነው ማለት ነው። እዚህ ጋር ደግሞ ሶርስ ሞኒተር ይባላል። ሶርስ ሞኒተራችን እዚህ ጋር ኦሪጂናል ቪዲዮ ምንም ኤዲት ያልተሰራውን ቪዲዮ ኢምፖርት አድርገን የምናየው ቪዲዮ ምስሉን የምናየው እዚህ ጋር ነው ተባብለናል ማለት ነው። እዚህ ጋር ኢፌክት ኮንትሮልን አይተናል ማለት ነው። በትላንትና ቪዲዮችን ለመድገም ያክል ነው። በዛሬው ቪዲዮችን ደግሞ ምን እናያለን? እነዚህ ኢንተርፌሶች ምናልባት ለምሳሌ እዚህ ጋር ላሳያችሁ። እዚህ ጋር ይሄ አሁን ፕሮጀክት ኢምፖርት የማድረግበት ፕሮጀክት ነው። ቢጠፋስ? እንደዚህ አሁን ለምሳሌ ክሎዝ ቢሆን ቢጠፋ ሳናቅ ሊጠፋ ይችላል። እነዚህ ቢጠፉብን እንዴት መመለስ እንችላለን? እዚህ ጋር አሁን ዋናውን ቪዲዮ የምናይበት ነው። እንደ ድንገት ክሎዝ ቢሆን እንዴት እንደምንመልሰው አሳያችኋለሁ። ከዛ ውጭ ደግሞ እነዚህ ቱልሶች እንደፈለገን ይንቀሳቀሳሉ። እንደፈለግን ከአንደኛ ወደ አንዱ ጋር መቀያየር እንችላለን ማለት ነው። እነዚህን እንዴት እናስተካክላለን የሚለውን እናያለን። ከዛ ውጭ በሁለተኛነት የማሳያችሁ ምንድን ነው አዶቤ ፕሪሚየር ፒአር በራሱ ዲፎልት ነው ታይም ላይኑን ያስቀመጠልን ማለት ነው። ማንኛውም ጀማሪ ኤዲተር እንዲሰራበት ተደርጎ ነው የተቀመጠው ማለት ነው። ግን እኛ ባያ የዲፎልት የተቀመጠውን ቀይረን ለኤዲቲንግ አመቺ ወይንም ለእይታ በተለይ ፊልምና ሙዚቃ ክሊፖችን የምትሰሩ ሰዎች እንዴት ለመስራት ያሰባችሁ ሰዎች እንዴት ታይም ላይናችንን መጀመሪያ ስራችንን ከመጀመራችን በፊት እንዴት ነው ታይም ላይኑ መደርደር ያለበት እና ፕሮፌሽናል የሆነ ታይም ላይን እንዴት ነው ማስቀመጥ የምንችለው የሚለውን ቪዲዮችንን ዛሬ እናያለን ማለት ነው። አብረን እንቆይ። እሺ እንቀጥል። አሁን ምንድነው የምናደርገው? ፋይላችን እዚህ ጋር የምናያቸው ቱልሶች ሊጠፉ ይችላሉ። በአጋጣሚ ኤዲት እየሰራን እያለ ሊጠፋ ይችላል ማለት ነው። አሁን ላሳያችሁ። እዚህ ጋር አሁን ለምሳሌ ይሄ ቱል ሚዲያ ኢምፖርት ያደረጉበት ክሎዝ ሊሆን ይችላል። እዚህ ጋር ቪዲዮ ሶርስ የማይበት ክሎዝ ሊሆን ይችላል። እዚህ ጋር ኤዲት ያደረግንበት ታይም ላይን አለ። እዚህ ጋር ታይም ላይን ያልነው ኤዲት ሰርቼ ለምሳሌ ይሄ ታብ ቢጠፋ ወይ እዚህ ጋር ኢፌክት ኮንትሮሎቹ እነዚህ ኢፌክቶቹ ከዚህ ጋር የምንሰራበት ነገሮች ሁሉ ኢፌክቶች፣ ሶርስ ሞኒተራችን ሁሉ ነገር ክሎዝ ሆኖ በአጋጣሚ ቢጠፋብን አንደኛው እንኳን ቢጎልብን እንዴት ነው መመለስ የምንችለው? ወደ ነበረበት መጀመሪያ ወደ ነበረበት የምናስቀምጠው እንዴት ነው የሚለው እና በቀጥታም እንደምናደርገው ዊንዶው ላይ እንገባለን። ወርክ ስፔስ የሚል አለ። ይኸው ወርክ ስፔስ ሪሴት እናደርጋለን ማለት ነው። ለያዩቱን ሙሉን ሪሴት ያደርግልናል ማለት ነው። ይኸው ወደ ነበረበት ይመለሳል ማለት ነው። ምንድነው የተባባልነው? ኤዲቲንግ የምንሰራበት ቱልሶች በአጋጣሚ ቢጠፉ ወደ ነበረበት ሪሴት አድርገን መመለስ እንችላለን ማለት ነው። ከዛ ውጪ ኢፌክት ኮንትሮል ለምሳሌ ቢጠፋብኝ በቀጥታ ዊንዶው ላይ ገባለሁ። እዚህ ጋር ኢፌክት የሚላል ማለት ነው። ይሄው ኢፌክት ኮንትሮል በማድረግ አመጣዋለሁ መልሰዋለሁ ማለት ነው። ከዛ ውጪ ደግሞ እንደዚህ ቦታ ራሱ ቢቀያየርባቸው አሁን ለምሳሌ ኢፌክት ፋይል ኢምፖርት እናደርግበታለን ብዬ ያልኩት ቦታ አሁን ለምሳሌ እዚህ ጋር ክሊክ አድርጌ በአጋጣሚ እዚህ ጋር በወስደው እዚህ ጋር ላጣው እችላለሁ። ከዚህ ጋር አንስቼ ደግሞ እዚህ ጋር ባደርገው ይዘብራርቃል ማለት ነው። በአጋጣሚ አንዱን አንስታችሁ ሳታውቁ ይኸው ኢፌክት ኮንትሮል ለምሳሌ እዚህ ጋር ባደርገው ያው ቦታው ይዘብራርቃል ማለት ነው። ስለዚህ ይሄን የተዘብራረቀውን ቦታ ዊንዶ ውስጥ ገብተን ወርክ ስፔስ ላይ በመግባት ሪሴት ስናደርገው ወደ ነበረበት ቦታ ይመለስልናል እንደዚህ ማለት ነው። ተግባብተናል ማለት ነው። እሺ ቀጣይ ደግሞ ምንድን ነው የምናየው? ይሄ እንግዲህ አዶቤ ፒአር
ባይ ዲፎልት ያስቀመጠው ኢንተርፌስ ነው ማለት ነው። ባይ ዲፎልት ማለት ማንኛውም ጀማሪ ኤዲተር ኤዲት እንዲሰራበት ተደርጎ የተቀመጠ ኢንተርፌስ ነው ማለት ነው። እኛ ግን እንደ ፕሮፌሽናል ኤዲተር ፊልሞችን ወይንም ክሊፖችን የምንሰራ ከሆነ ትክክለኛው ኢንተርፌስ እኛ ክሬት ማድረግ ይኖርብናል ማለት ነው። እኛ በምንፈልገው መልኩ ማስቀመጥ ይኖርብናል ማለት ነው። በሌላ መንገድ ደግሞ ለኤዲቲንግ ምቹ የሆነ አቀማመጥ ማስቀመጥ ይኖርብናል፣ ኤዲቲንግ ከመጀመራችን በፊት ማለት ነው። ይህን እንግዲህ አንድ ክሬት እናደርጋለን አብረን። ከዛ ከዚህ ቀጥሎ ለሚኖሩኝ ቪዲዮዎች በዛ ታይም ላይን ነው የምንሰራው ማለት ነው። አሁን ባየነው ይህን ኢንተርፌሱ ሙሉ ለሙሉ እንቀይርና በዛ መሰረት ነው የምንሰራው። እናንተ ኤዲቲንግ ከዚህ በኋላ ስትሰሩ ባይ ዲፎልት በዚህ በተቀመጠው ሳይሆን በዚህ እኛ ክሬት በምናደርገው ኢንተርፌስ መሆን አለበት ማለት ነው። እሺ ማስተካከል እንጀምራለን ማለት ነው። ይሄ በመጀመሪያ ምንድን ነው የምናደርገው? እቺን ፕሮግራም ፋይል ኢምፖርት የምናደርግባትን እዚች ጋር በግራ በኩል እናስቀምጣለን፣ በቀኝ በኩል እናስቀምጣለን። ይኸው ከዚህ ጋር እቺን እንይዛለን። አሁንም ክሊክ በማድረግ በመያዝ እዚች ጋር ከታች እናስቀምጣታለን ማለት ነው። ይኸው ከታች ተቀመጠች። አሁን በመቀጠል እቺን ክሊክ በማድረግ አሁንም እዚችኛዋ ጋር እናስቀምጣለን ማለት ነው። ይኸው እዚች ጋር መጣች። ይሄ ፋይል ኢምፖርት ማድረግበት ነው እያንቀሳቀሱት ያለሁት ማለት ነው። እችንም አሁን ክሊክ በማድረግ እዚች ጋር አስቀምጣታለሁ። እሺ እዚች ጋር አሁን እቺ ፋይል ኢምፖርት ማድረግባትን ቦታ አስተካከልኩኝ ማለት ነው። በመቀጠል ምንድን ነው የማደርገው? እዚህ ጋር ቱልስ ሴሌክሽኔን ክሊክ አደርጋለሁ። እዚህ ጋር የምናያት ምንድነች? እዚህ ጋር ኤዲት የማድረግበትን ቪዲዮ ዌቭ የድምጿን መግባት መውጣት በሁለቱም ቻናል መስራቱን የምናይበት የድምፅ ዌቭ ማሳያ ነው ማለት ነው። እሱ ጋር ይህንን ክሊክ በማድረግ ድራግ አድርጌ እዚች ጋር ከላይ ቁጭ አደርጋታለሁ ማለት ነው። ይኸው አሁን ሁለቱም ይታየናል ማለት ነው። ይኸው ከዛ ውጭ እዚህ ጋር ሚዲያ ብሮዘር አያስፈልገንም፣ ይህን ክሎዝ እናደርጋለን። ላይብራሪ አያስፈልገንም፣ ክሎዝ እናደርጋለን። ኢንፎ አያስፈልገንም፣ ክሎዝ እናደርጋለን ማለት ነው። እሺ አሁን ደግሞ ኢፌክት ኮንትሮልን ይኸው በዚች ጋር ወስድና ይኸው እዚች ጋር አስቀምጣለሁ ማለት ነው። ሂስትሪ አያስፈልገኝም፣ ይሄ ማርክም አያስፈልገኝም፣ ማርከር አያስፈልገኝም። እሺ ከዛ በመቀጠል ፕሮግራም ሞኒተሪን የቱ ጋር ነው ማድረግ የሚኖርብኝ? እዚ ጋር ይኸው እዚች ጋር በግራ አስቀምጣታለሁ። ይኸው እዚች ጋር እኔ ውስጥ ይኸው አሁን ታይም ላይኔ ይኸው እዚ ጋር ሆነ ማለት ነው። ኤዲት የምሰራው ታይም ላይን ይሄው እዚህ ጋር በሰፊው በደንብ ይታየኛል ማለት ነው። ይሄ ደግሞ ኤዲት የምሰራበት ፊት ለፊት ላይ ሆነልኝ ማለት ነው። ዋናው ሶርሴን ኤዲት የማደርግበት ማለት ነው። ኤዲቲንግ እዚህ ጋር ኤዲት የማደርገውን እዚህ ጋር እንዳይ ያደርገኛል ማለት ነው። እሺ አንድ ስቴፕ ይቀረናል። እችን ፕሮግራም ሞኒተር ወስደን እዚህ ጋር ሶርስ የምትለዋ ጋር እንወስዳለን ማለት ነው። ይኸው እዚች ጋር ለምናስቀምጣት እዚች ከላይ ከሶርስ ሞኒተሩ ጋር አብሮ እንዲሰራልኝ ማለት ነው። ይኸው ጨረስ። አሁን ምንድን ነው ከዚህ የምትገነዘቡት ነገር? እዚህ ጋር ፋይል ኢምፖርት አደርጋለሁ ማለት ነው። ፋይል ኢምፖርት አደርጋለሁ፣ ኦሪጂናል ቪዲዮ ና ያለው። ከዛ እዚህ ጋር ኢምፖርት ያደረኩትን ፋይል እዚህ ጋር በሶርሱ ማየት ይችላሉ። እዚህ ጋር ደብል ክሊክ አድርጌ ቪዲዮን ስከፍት ቀጥታ ወደዚህኛው ወደ ሶርሱ ወደ ኦሪጂናሉ ቪዲዮ የማይበት ሞኒተሪ ይወስደኛል ማለት ነው። ከዛ ውጪ ኤዲት የምሰራውን ፕሮግራም ደግሞ እዚህ ጋር ኤዲት እያረኩኝ በቀላሉ እዚህ ጋር አያለው ማለት ነው። ኤዲት የምሰራውን ስራ እዚህ ጋር ኢፌክት አለኝ ማለት ነው። ይኸው ኢፌክቶቹ፣ ትራንዚሽኖቹ፣ ኦዲዮ ኢፌክቶቹን እዚህ ጋር በቀላሉ ማግኘት ይችላሉ። ከዚህ ጋር ድራግ እያረኩ ወደዚህ ነው የማመጣው ማለት ነው። ሌላውን ነገር እናያለን ማለት ነው። ኢፌክት ኮንትሮሉም እዚህ ጋር በቀላሉ አለልኝ ማለት ነው። ይህ አቀማመጥ እንግዲህ ፕሮፌሽናል መሆን ለምትፈልጉ ኤዲተሮች በጣም ወሳኝና ዋነኛው ቲቶሪያል ነው ማለት ነው። ይህንን በደንብ አስምሩበት። በዚህ መንገድ ነው ከዚህ በኋላም የምንሰራው ማለት ነው። እዚህ ጋር በዚህ አቀማመጥ እንግዲህ ፕሮፌሽናል የሆነ ስራ የምሰሩበት የአዶቤ ፒአር ኢንተርፌስ መሆን ያለበት ይሄ ኢንተርፌስ ነው። በዚህ አቀማመጥ ነው ልንሰራ የምንችለው። ይህን ኢንተርፌስ እንግዲህ ሁሌ እንደዚህ እያስተካከልን መቀጠል ትንሽ ያስቸግራል። ስለዚህ ምንድነው የምናደርገው? አንዴ ይሄ አስተካከልኩት አይደል? አብረን አስተካክለነዋል ማለት ይቻላል። አብረን እየሰራን ከሆነ ይህንን ያስተካከልነውን ፕሮጀክት ሴቭ ማድረግ ይኖርብናል። ከዚህ በኋላ ሁሌ አዶቤ ፒአርን ስከፍት
በዚህ ሴታፕ ነው የሚመጣልኝ ማለት ነው። ባይ ዲፎልት አዶቢ ያስቀመጠውን ሳይሆን እኛ ያስቀመጥነውን ወርክስፔስ ሴቭ ማድረግ ይኖርብናል። ይሄ ዊንዶው ላይ በመግባት ሴቭ ወርክስፔስ ላይ እንገባለን። ይሄው ሴቭ ኒው ወርክስፔስ ይለናል። ሁሌ አዶቢ ስንከፍት በዚህ አቀማመጥ ነው የሚመጣልን ማለት ነው። ይሄው ወርክስፔሱን ይሄው ሲሲ ያለ የፈለገኝ ስም መስጠት ይችላል። ጆ ስለዚህ ውድ ተከታታዮቼ የዛሬው ቪዲዮ ኢንተርፌስን እንዴት ማስተካከል እንደቻልንና ፕሮፌሽናል የሆነ ኢንተርፌስ በአዶቢ ፕሪሚየር ላይ አዘጋጅተናል ማለት ነው። ከዚህ በኋላ በዚሁ ኢንተርፌስ ኤዲት ያረጋግን አብረን እንቆይ ይሆናል። ለዛሬው አዘጋጀውላችሁ ይሄን ይመስላል። አመሰግናለሁ።